የእግዚአብሔር ቃል ትንቢተ ኢሳይያስ ምዕራፍ 10 ቁጥር 27 ላይ ሲናገር እንዲህ ይላል፣ በዚያም ቀን እንዲህ ይሆናል፣ ሸክሙ ከጫንቃ ላይ ቀንበሩም ካንገት ላይ ይወርዳል፣ ቀንበሩም ከውፍረት የተነሳ ይሰበራል። በተቀባ ዘይት ላይ የሚጸለይበት ልዩ ጊዜ በአዲስ አበባ አጥቢያ። ማንኛውም ሸክም በላያችሁ ላይ የከበደ ቀንበር በስቶባችሁ ምጥ የሆነባችሁ ነገር ሁሉ እግዚአብሔር ከላያችሁ ሰብሮ ሊጥለው ቀን ቀጥሯል። ከቀባቱ ውፍረት የተነሳ ቀንበር ይሰበራል ስንል ሁሉን ቻይ የሆነው ኤልሻዳይ የሆነው አምላክ ከብዙዎች ላይ ቀንበርን ሰብሮ ስላየን እንጂ እንዲሁ በከንቱ አይደለምና፣ ዛሬም የከበደባችሁ ቀንበር ሁሉ ከላያችሁ ላይ ተሰብሮ እንዲወድቅ እናንተም ነፃ እንድትወጡ ስንል ይህን ታላቅ መንፈሳዊ ፕሮግራም እንድትካፈሉ ጋበዝናችሁ። በለቱ እግዚአብሔር ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው እናንተን በታላቅ ቅባትና ኃይል በጠለቀ መገለጥም ያገለግላችኋል። ይሄ አዲስ የተዘጋጀ የተአምራት ቅባት ያለበት ዘይት ነው። ይሄንን አኖይንቲንግ ኦይል ይዘህ ሄድክ ማለት ኮሮና የሚተላለፈው በመነካት ነው አይደለም? ድብሩን እጅ ተያዘ ሰው ምን ይዘዋል? ያ ቫይረስ ሌላ ሰው መጥቶ እስኪነካው ድረስ ሳይሞት ቢከፈትበት ላይ ቁጭ ይላል አይደለም? አይደለም ወይ? እኔ ነክቼዋለሁ። መቼም ይሁን መቼ ይሄንን ያገኘ ሰው ኮሮና እንኳን ነገር ላይ ተቀምጧል እንኳን የእግዚአብሔር ቅባት ካለበት ከየትኛው ነገር ይፈወሳል። እንታመን 10 አመት በላይ ነው አለርቴርኩኝ ቆዳክም እንዳልደረስኩበት ያበሻይሉኛ ሌላ ነው ይገምኝ። ሂሊንግ ፓወር ኢየሱስ የተባረከ ይሁን። ጭንቅላትሽ ተቀበለ። እግሯ ላይ ወስደው ነው ያስደገሙት። አናቷ እንደ ሰዓት ይነዳል። እ? ምን ልታረክ ነው የፈለከው? ለኩላ አረጋት። ከተጣደነው እኮ አረከ ንቀናት ነው ከሯ ወስደው ወስደው ለከታት ነው ረቀና። አድራሻችን አዲስ አበባ ሳሪስ አቦ የእርሻ መሳሪያዎች ኮርፖሬሽን ፊት ለፊት የተቀቡ የእግዚአብሔር ሕዝቦች የወንጌል አገልግሎት ዓለም አቀፍ ቤተክርስቲያን። ኑ የከበደባችሁ ቀንበር ሁሉ ቀሎ ተመለሳላችሁ።